ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል በ2016 ዓ ም ከ 8ሺህ በላይ አዳዲስ አማንያን የቅድስ ሥላሴ ልጅነትን ማግኘታቸው ተገለጸ በነገ ሁለት ፍጻሜውን በሚያደርገው 43ኛው የመንበረ ፓትርያርክ አለም አቀፍ አጠቃላይ ሰበካ መንፈሳዊ ጉባኤ ላይ ከቀረቡ የአገልግሎት አፈጻጸም ሪፖርቶች ለማወቅ እንደተቻለው በማህበረ ቅዱሳን 4560 በደቡብ ኦሞና አሪዞኖች ሀገረ ስብከት 17655 እንዲሁም በሌሎች አይጉረ ስብከት በተደረገ የስብከት ወንጌል አገልግሎት ከ18000 በላይ አዳዲስ ና ቤተ ክርስቲያን ወጥተ የነበሩ ምእመናን የስላሴ ልጅነትን እንዳገኙ ከቀረበው ሪፖርት ሪፖርት ለማወቅ ተችሏል የሊባኖስ ሩቅ ምስራቅ የተባበሩት አረብ ኤሚሬቶች ና አካባቢው ሀገረ ስብከት ለተለያዩ ገዳማት 3 ሚሊዮን ብር ድጋፍ ማድረጉን አስታወቀ በሊባኖስ ባለው ጦርነት በርካታ ኦርቶዶክሳውያን በተለይም በሰው ቤት ተቀጥረው የሚሰሩ ወገኖቻችን የሞት ሰለባ ሆነብናል ያለው ሀግረ ስብከቱ ለክረምት አገልግሎት ወደ ሊባኖስ የመጡ ሶስት የአብነት መምህራን መውጫ በማጣታቸው ታግተው ቀርተዋል ሲልም በሪፖርቱ አመላክቷል አንድ የአብነት መምህር ለአንድ የአረብ ሀገር ደብር የሚል እቅድ በመያዝ በበጀት ዓመቱ 10 ቀሳውስትና 3ሳ ዲያቆናትን በማስተማር ስልጣን ክህነትን ሰጥቶ መመደብ የቻለው ሀገር ስብከቱ 20 የውጭ ሀገር ተወላጆችንና 25 ኢትዮጵያውያንን ለማስጠመቅ እንደቻለም በሪፖርቱ አመላክቷል የኳታር ጽራሃርያም ቅድስ ስላሴ ቤተ ክርስቲያን ህንፃ ግንባታ ለማጠናቀቅ በተደረገው ዓለም አቀፍ የገንዘብ ማሰባሰብ ዘመቻ ከ2 ሚሊዮን ዶላር በላይ ማሰባሰብ መቻሉን የገለጸው ሀገረ ስብከቱ ግንባታው በመጠናቀቅ ላይ መሆኑንም ጠቅሷል በበጀት አመቱ በኳታር ባለ አንድ ወለል ህንፃ የተገነባ ሲሆን በውስጡ የስብከት ወንጌል አዳራሽ የልጆች መማሪያ የሚሆን ሰባት ክፍልና ቤተ መጽሐፍትን የሚይዝ መሆኑንም ጠቅሷል ሀገር ስብከቱ በሪፖርቱ እንዳመላከተው በበጀት አመቱ ለተለያዩ ገዳማት 3 ሚሊዮን ብር በመስጠት ድጋፍ ያደረገ ሲሆን ከዚህ በተጨማሪም በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በወቅታዊ የሀገሪቱ ችግር ምክንያት ገዳማዊኑ በመቸገራቸው ገቢ በማሰባሰብ ከ ሚሊዮን ብር በላይ ድጋፍ ማድረጉ መሆኑንም በሪፖርቱ አመላክቷል የደቡብ ምዕራብ አፍሪካ ህብረት ስብከት ከ200 በላይ አዳዲስ አማንያንን አስጠመቀ ሀገረ ስብከቱ በራሳቸው ቋንቋ የሚያስተምሩና የሚቀድሱ 39 አገልጋዮችን ክህነት መስጠት መቻሉንም በሪፖርቱ አሳውቋል በ2016 ዓ ም ኤምፓንጌኒ ቅዱስ ኪዳን ምህረት ቲያንዶ ቅዱስ ሩፋኤል ና ደርባን ቅዱስ ገብርኤል በድምሩ ሶስት ህንፃ ቤተ ክርስቲያን ተጠናቆ አገልግሎት መስጠት መጀመሩንም ሀገረ ስብከቱ በሪፖርቱ አሳውቋል በተጨማሪም ማፊኬን ቅዱስ ገብርኤል ቤተ ክርስቲያን በግንባታ ላይ መሆኑን የጠቀሰው ሀገረ ስብከቱ ሌሎች አብያተ ክርስቲያናትን ለመገንባት የቦታ ግዢ በማ ማከናውን ላይ መሆኑንም በሪፖርቱ ጠቅሷል። የምዕራብ አውስትራሊያ ሀገረ ስብከት በቋንቋና ፖለቲካ ምክንያት ችግር ውስጥ መሆኑ ተገለጸ። በትግራይ ክልል በተፈጠረው ችግር ምክንያት በሀገረ ስብከቱ በህገወጥ መንገድ ተሹመናል የሚሉ አካላት ቋንቋና ፖለቲካን ምክንያት በማድረግ ለቤተክርስቲያኗ አገልግሎት እንቅፋት እየሆኑባት እንደሚገኝ ሀገረ ስብከቱ በ 43 ጠቅላላ ጉባኤ ላይ ገልጿል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን